በፖለቲካ ዲፕሎማሲ ረገድ በዚህ ባለፈው ሳምንት የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ክቡራቶ ደመቀ በደቡብ ሱዳን የአንድ ቀን ጉብኝት አድርገው ነበር። እዛም ከአገሪቱ ፕሬዚደንት ከሳልቫኪር ጋር ተገናኝተው በሁለቱ ሀገሮች የጋራ ጉዳዮችና በሌሎች ተዛማጅ ጉዳዮች ላይ ውይይት አድርገው የተመለሱበት ሁኔታ ነው ያለው። ሌላው በዚሁ ሳምንት ከፊንላንድ የውጭ ጉዳይ ሚኒስትር ሃቪስቶ ፒካ ሃቪስቶ ነው የሚባሉት ጋር በስልክ የተደረገ ውይይት ነበር። ከሳቸው ጋር ውይይት ያስፈልገበት አንደኛው ምክንያት የአውሮፓን ጉዳይ ይዘው ቀደም ሲልም እዚህ መጥተው ጉብኝት አድርገው በተለይ በሰሜኑ ሀገራችን ክፍል ስላለው የገበላነት ማስከበርና ታያዝ ጉዳዮች ከአውሮፓ ህብረት ጋር ሆነው ብዙ ጊዜ ካንሰርን ይገልጹ ስለነበር በአውሮፓ ህብረት ተወካይነት ከሳቸው ጋር መናገር አስፈልጊ ስለነበረ በውይይት ነበር። በውይይቱም አሁን የተደረሰበት ሁኔታ በተለይ የሳቸውን ካንሰርን በሚመለከት ማለት ነው። ለምሳሌ የአካባቢውን የመክፈት ለተራዶ ተቋማትም ሆነ ለሚዲያ ተቋማት አካባቢውን ክፍት ማድረግ፣ ሁለተኛ የሰብአዊ መብት ጥሰት በሚመለከት የሰብአዊ መብት ጥሰት የፈጸሙ ወገኖችን ወደ ህግ የማቅረብ፣ ወደ ህግ ከመቅረቡ በፊትም ደግሞ አስፈላጊውን ምርመራ በተሟላ አካል ለማድረግ ነጻ በሆኑ አካላት ለማድረግ በኢትዮጵያ በኩል ስላለው ፍላጎትና ስለተከደበት ይሄን በሚመለከትም ደግሞ ኦን ዲ ግራውንድ ያሉ ተቋማት ለምሳሌ እንደ አቶርኒ እንደ ኢትዮጵያ ሰብአዊ ድርጅት ተቋም ሰብአዊ መብት ተቋማት እና መሳሰሉት መኖራቸውና በዛው ልክ አፍሪካ ህብረትም እንደዚህ የሰብአዊ ኮሚሽን ጋር ተባብሮ ለመስራት ያለውን አቅጣጫ አስረድቷቸዋል። ሚስተር ፔካ አሁን የተደረገው ነገር አበረታች ነው ብለው ነው ገለጹት። በቃላቸው ማለት ነው ጥሩ ነገር ያስተዋሉ መሆኑን የገለጹበት ሁኔታ ነው ያለው። ከበፊት ከነበራቸውና እዚህ ሄደው ከጎበኙ በኋላ አውሮፓ ሄደው ከገለጹት ነገር በተለየ መልኩ ያለውን ነባራዊ ሁኔታ አክኖሌጅ ያደረጉበት አጋጣሚ ነበር ማለት ነው። ይሄ ኮንቨርሴሽኑ ከደቡብ ኮሪያና ጃፓን አምባሳደሮችም ጋር እንደዚሁ በዚህ ሬዚደንት ከሆኑ አምባሳደሮች ጋር ማለት ነው የባይላተራል ጉዳዮችን በሚመለከት ውይይት ተደርጓል። የሁለቱ ሀገሮች መካከል ስላለው ታሪካዊ ግንኙነት ኮሪያን ታጋላችሁ ከኮሪያ ጦርነት 1950ዎቹ ጀምሮ ኢትዮጵያና ኮሪያ ያላቸው ወዳጅነት ደቡብ ኮሪያን ማለት ነው በጣም የተበቀ መሆኑን ኮሪያኖች ለዚህም ትልቅ ውለታ ትልቅ ለኢትዮጵያ ትልቅ ግምት እንዳላቸው አሁንም ደግሞ በተለያዩ መስኮች ከኮሪያ ጋር ጥሩ ስራ እየተሰራ እንዳለ በስልጣና መልክ በቴክኖሎጂና በመሳሰሉት ማለት ነው። ከጃፓንም ጋር ተመሳሳይ ውይይቶች የተካሄዱበት ሁኔታ ነው የነበረው። በዚህ ሳምንት የሳውዲ አረብ ዲሞክራቲክ ሪፐብሊክ ልዩ መልእክተኛም ጋር ውይይት ተደርጓል። በተለይ ሳራዊ ጉዳይ ታቃላችሁ በአፍሪካ አንድነት ድርጅት ቀደም ሲል በነበረው ማለት ነው አሁን ደግሞ በአፍሪካ ህብረት ማዕቀፍ ለብዙ አመታት ያለ ጉዳይ ነው። በሳህራ ጉዳይ በሞሮኮና በአልጄሪያ መካከለ ያለውን ዝግብ ይሄ አፍሪካንም ለሁለት የሰነጠቀ ሁኔታ ነው። እኛ በዛ ላይ ግን የአፍሪካን አቋም ነው እናራመደው ሳህራዊ ሪፍረንደም እንዲካሄድ የህዝብ ውሳኔ እንዲከበር የሚል አቋም ነው ያለን። ይሄና ተማዛማጅ በሆኑ ጉዳዮች ላይ ውይይት ተካሂዷል። እንዲሁ በኢትዮጵያ ሩሲያ አምባሳደርም እንዲሁ መጥተው ውይይት ተካሂዷል። ከኢትዮጵያና በሩሲያ መካከል ስላለው ረጅም ጊዜ ግንኙነት በተለይ ሩሲያ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት መድረክ ላይ ለኢትዮጵያ ስላደረገችው ድጋፍ ምስጋና አቅርበንላቸዋል እና አሁንም ግንኙነታችን ጠንክሮ እንደሚቀጥል ነው በዚህ በውይይቱ ወቅት የተስተዋለው። በተረፈ በቅርቡ እንደምታውቁት በአውስትራሊያ በጋና በጣሊያን በቱርክ ሳውዲ አረቢያ ደቡብ ሱዳንና ሴኔጋል አዳዲስ አምባሳደሮችን ሰይመናል ተሹመዋል። እነዚህ አምባሳደሮቻችን የአንድ መቶ ቀን እንደሄዱ መቶ ቀን እንደሚሰሩ እቅድ አቅርቧል። እቅዳቸው በዋናነት
በሚሄዱበት ሀገርና በኢትዮጵያ መካከል ባለው ግንኙነት ላይ የኢትዮጵያን ጥቅም ብሔራዊ ጥቅም ሊያስከብሩ በሚችሉበት አቅጣጫ ላይ ያነጣጠረ ነው። እንደየሀገሩ ተጨባጭ ሁኔታ ኢንቨስትመንትን መሳብ፣ ቱሪዝምን ማምጣት፣ ንግድን ማሳለጥ፣ የፖለቲካ ዲፕሎማሲ ማካሄድ፣ ኢትዮጵያኖችም ካሉ ዜጋ ተኮር ዲፕሎማሲ መስራት የመሳሰሉ ስራዎችን የሚመለከት ሁሉም የመቶ ዓመት የመቶ ቀን እቅድ አቅርቧል። ሌላው በዚህ ሳምንት የነበረው 40 በላይ አገሮች የወከሉ አምባሳደሮችና ዲፕሎማቶችን በዚህ ሳምንት ወደ መቀሌ ወስደናቸው ነበር። የአንድ ቀን የደርሶ መልስ ጉዞ ነው ይሄን ነው። እዛም የክልሉ መንግስት ተወካዮች ለቡድኑ አቀባበል አድርገው በትግራይ በአጠቃላይ እየተካሄደ ስላለው የመልሶ መገንባት እንቅስቃሴ ሰፊ መግለጫ ሰጥቷል። ሌላው የትግራይን ጸጥታ በሚመለከትም እንደዚሁ ረጂም ፕሬዘንቴሽን ነው የነበረው ለአምባሳደሮቹ ማለት ነው። በአጠቃላይ ያሉትን ተግዳሮቶችንም ጭምር ነው የክልሉ የኢንትሪም አድሚኒስትሬሽን ኃላፊዎች ለአምባሳደሮቹ ያቀረቡት። አምባሳደሮቹ አገሮቻቸው በተለይም ከዚህ ቀደም እዛ ወደዛ የመሄድ አካባቢውን የማየት ፍላጎት እና ግፊት አድርጉ እንደነበር ነው። በዚህ መሰረት ይሄ በመስተናገዳቸው በጣም ነው የተደሰቱት። ከዛም በኋላ የክልሉ አስተዳደር በየጊዜው መምጣት ትችላላችሁ፣ ብትፈልጉ በቡድን ከፈለጋችሁ በተናጠል በግል መምጣት ትችላላችሁ፣ የምትፈልጉትን ኮርነር ወስደን ልናስገወኛችሁ እንችላለን ብሏል። ለማንኛውም ለሁሉም በተለይ ለምዕራባውያኑ በጋራ የቀረበውን ቻሌንጅ ለሰብአዊ መብት መቆርቆራችሁ ጥሩ ነው፣ ህዝቡን ለመርዳት የምታደርጉት ጥረት ጥሩ ነው። ነገር ግን በተጨባጭ ኦን ዘ ግራውንድ እዛ ጋ ያለው እጥረት ምክንያቱም እስካሁንም 70% ይሄ ድጋፍ እየተሰጠ ያለው የመድኃኒትም ሆነ የምግብ አቅርቦት ከመንግስት ካዚና ነው እና እናንተ ለምንድን ነው አገሮቻችሁ በዚህ ረገድ በሚሉት ልክ እየታዩ አይደለም የሚል ቻሌንጅ አድርጓቸዋል። አምባሳደሮቹም ቻሌንጁን በአግርሞት ነው የወሰዱት። ዴፊኒትሊ ዴ ፌልት እንትን አቢት ልክ ነው ይሄ ነገር የሚል ነው የወሰዱት ማለት ነው። በተረፈ ውጪ ያሉት ሚስዮኖቻችንም እንደዚሁ በዚህ ሳምንት እዚህም እዛም የተለያዩ እንቅስቃሴዎችን ሲያደርጉ ነበር። አንዳንዶቹ የፖለቲካ ዲፕሎማሲ እንቅስቃሴ፣ ሌሎቹ የኢኮኖሚ ነክ እንቅስቃሴዎችን፣ ባህላዊ እንቅስቃሴዎችንም ጭምር የቴክኖሎጂ ስራም ላይ እንደዚሁ የተለያዩ ስራዎችን ሲሰሩ የቆዩበት ሁኔታ ነው ያለው። በመጥቀስ ያህል በተመድ ሚስዮን ተጠሪ ወይም አምባሳደር በተለይ በደቡባዊ በሰሜናዊ ሀገራችን ክፍል በዚህ ሰብአዊ እርዳታ አቅርቦት ላይ በቀጠናዊና ዓለም አቀፍ ጉዳዮች ጋር አምባሳደር ሌና ቶማስ ግሪንፊልድ የሚባሉ የአሜሪካ አምባሳደር አሉት በዩን ከእሳቸው ጋር ያደረጉት ውይይት ነበር። ሱዳን የሚገኙትም አምባሳደራችን እንደዚሁ ስለ ወቅታዊ ሁኔታችን በሱዳን ላሉት የሚዲያ ተቋማት ሰፊ ማብራሪያ የሰጡበት ሁኔታ ነው የነበረው። ኡጋንዳም ከውጭ ጉዳይ ሚኒስትር ኃላፊዎች ጋር አምባሳደሯ ተገናኝተው ምክክር ያደረጉበት ሁኔታ አስተውለናል። በኩባ እንደዚሁም በባህሬን ተመሳሳይ እንቅስቃሴዎች የተስተዋሉበት ሁኔታ ነው ያለው። በነገራችን ላይ አምባሳደሮቻችን በየሳምንቱ ሪፖርት ያቀርባሉ። መንቀሳቀስ የግድ ነው። የግድ በርካታ ስራዎችን መስራት ይጠበቅባቸዋል። ቢዝነስ አዝ ዩዥዋል አይደለም የሚል አመራር ነው ያላቸው። ስለዚህ ከሞላ ጎደል ጥሩ ነው። አሁን እንቅልፍ መነሳ ናቸው ነው የሚመስለው። ሩቅ ነን ያለ ነው በሚል ዝም ብለው እንትን አይሉ። መግለጫ ሰጥቻለሁ በሚልም መግለጫውን በተጨባጭ እዚህ ላክ ነው የምንላቸው። እንየው ቪዥዋሊ የሚል ቴክኖሎጂውም ታንክስ ቴክኖሎጂ መደበቅም ስለማይቻል አምባሳደሮቹ ጥግ ይዘው ሪሰፕሽን ብቻ የሄደው ብርጭቆ አጋይተው የሚመለሱበት እድል ብቻ አይደለም ያለው።
ከዛም በላይ ብርጭቆ ማጋጀት ያስፈልግም አይደለም። ባዛው የሪሰፕሽን እንት ነው ኢንፎርሜሽን ገበያ ነው የሚባለው። ግን መረጃውን አንዳንዱ ዘጋ ሁለት ሰተ አራት ወይም ሶስት መውሰድ ነው ተመራጩ። ሶስት መረጃ ተሰጣለ ለወዘርም ሊሆን ይችላል ፌክም ሊሆን ይችላል ግን ጠንካራል ሶስት ሰተ አራት መቀበል። አንዳንዱ ግን ብዙ ሄዶ የሚያባክንም ስለሚኖር ዛም ላይ ስልት ይጠይቃል። ብርጭቆ ወደዛ ዛ ነው ባላንስ የሚጠይቀው። እናንዱ በብርጭቆ ተሸንፎ አብዛኛው ምስጢር እሳ ሰጥቶ ጠቅላላ ሊመጣም ይችላል። ስለዚህ ሁልጊዜም ሪሰፕሽን ተመራጭ አይሆንም። ግን ከዛ እንዲወጡና በደንብ ተንቀሳቅሰው እንዲሄዱ እናቱም የግብር ከፋይ ገንዘብ መዛም ያኖራቸው ዝም ብሎ አይደለም ያለው የሚል ነገር አለ። እና ሁላችንም እንከፍለው ግብር ከደሞዛችንም ከአርሶ አደሩም ግብር ይሄዳል የሚል እንትን ስላለ ጠበቅ ተደርጎ የተያዘበት ሁኔታ ነው ያለው። እናንተ ሁልጊዜ ጠይቃላችሁ እዚህ መድረክ ላይ አምባሳደሮቻችን ምን እየሰሩ ነው ተኝተዋል ምን ብለው በመኪና ባንዲራ ማውለብለብ ብቻ አይበቃም። እሱ ማውለብለብም ያስፈልጋል። ግን ከማውለብለብ በስተጀርባ ደግሞ ሌላ መሰራት ያለበት ነገር አለ የሚል ነገር ነው ያለው። ሌላ ጥሩ ነገሩ የዚህም ውጤት የሆነው እናንተም የታዘባችሁት በሰሜን አሜሪካ እና በአውሮፓ በበርካታ ከተሞች ሰሜን አሜሪካ ሲባል ካናዳ እና ዋሽንግተን አሜሪካ ዩኤስኤ ማለት ነው። በአውሮፓም በርካታ ከተሞች ኢትዮጵያኖች ድምጻቸውን ለመጀመሪያ ጊዜ ከፍ አድርገው ማሰማት ጀምሯል። ብዙ ጊዜ ይሄ ሳይለንት ማጆሪቲ የሚባለውና ዝም ብሎ ጥግ ይቀመጥ የነበረው ኢትዮጵያዊ ነው የወጣው ለየት ይላል። ትንሽ ከዚህ በኋላ ለኢትዮጵያ ጉዳይ የኢትዮጵያ ጉዳይ ያገባናል የሚል ሲሪየስ የሆነ እዛ አካባቢ ያለው ደግሞ ፈረንጁም አመራሩም ሊደርሺፑም ይሄን ስለሚሰማ የፓብሊኩን ድምጽ እንዲህ አይነት ነገርም የተለየም ቪው አለ እንዴ የሚል ነገር ሁሉ ጭምር ያጫረበትና ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ ነው። ይሄን በፖዚቲቭ ነው የምናየውኛ። ምናልባት ቀድም እና የወቀስናቸው አምባሳደሮችም በዚህ ደረጃ አስተዋጽኦ አድርጓል። እነሱ ብቻ ሳይሆኑ የኢትዮጵያ ወዳጆች፣ ሲቪል ሶሳይቲው፣ የሚዲያ ተቋማትም ያደረጓቸው እንቅስቃሴዎች እናንተ ሚና ጭምር እዛው ውስጥ ይኖራል የሚል ነገር ነው ያለውና በአጠቃላይ በአልጄሪያም ቀደም እንዳልኩት በተለያዩ አካባቢዎች ናቸው እነዚህ እንቅስቃሴዎች የተደረጉት ማለት ነው። ሌላው እዚሁ በመስራ ቤታችን ይሄ ዲጂታል ዲፕሎማሲ ናችን በሚል አንድ የተደራጁ ወጣቶች አሉ ከሚዲያ ተቋማት ጋር አብረው ቲም አፕ አድርገው እነሱንም በተለያዩ ኤምባሲዎች ለማሰራጨት ወም ለማሰማራት ስልጠና ተሰጠበት ሁኔታ ነው ያለው የነበረው ማለት ነው። የትግራይ ወቅታዊ ሁኔታ በተመለከተ በዚህ ሳምንት 4.2 ሚሊዮን ዜጎች ምግብና ምግብ ነክ እርዳታ አቅርቦቶችን ያገኙበት ሁኔታ ነው ያለው። የመጀመሪያው እርዳታ ዙር አቅርቦት ተጠናቆ ሁለተኛ ዙር ዳሰሳ ጥናትም የተጀመረበት ሁኔታ ነው ያለው። በተቻለ መጠን ከመልሶ መገንባቱ ጎን ህዝቡ እንዳይጎዳ እርዳታውን ሞመንተም የማስቀጠል ስራ በጠንክሮ የሄደበት ሁኔታ ነው ያለው። ሌላው ኢኮኖሚክ ዲፕሎማሲ በሚለው ካታጎሪ ውስጥ ሻንሃይ ቆንስል ጀነራላችን ግሎባል ካልቸር ቱሪዝም ግሩፕ ከተሰኘው የቻይና ቱሪዝም ካምፓኒ ጋር ዌቢነር ውይይት ነበረው ስምምነትም ነበረው። ባይ ዘ ዌይ የቱሪዝም መዳረሻ ሆነው ከተያዙ ሀገሮች መካከል ኢትዮጵያ አንዷ ናት። ይሄው ተቋም በአመት ከ1.5 ሚሊዮን በላይ ቱሪስቶችን ወደ አፍሪካ የሚልክ ነው። ኢትዮጵያን መዳረሻ አድርጎ ፒክ ያደረገበት ሁኔታና የተሳካ ኢንተራክሽን የነበረበት ሁኔታ ነው ያለው። የገንዘብ ሚኒስትራችን አህመድ ሺዴ ሎተስ ኢነርጂ አርሰን ከተባለ ካምፓኒ ጋርም እንደዚሁ በኢነርጂ ሰፕላይ ላይ የተርክ እና አውስትራሊያን ካምፓኒ ነው የተዋዩበትና ውጤታማ ወደ ስራ ይሄንን ካምፓኒ ማስገባት በተለይ ታዳሽ ኃይል ጋር የሚሰራ ካምፓኒ ነው ጥሩ ስራ የተሰራበት ሁኔታ ነው ነበረው። ዜጋ ተኮር ዲፕሎማሲን በሚመለከት አንዱ አሳዛኝ የነበረው ሁላችሁም እንደሰማችሁት በየመን የተፈጸመው ችግር ነው የተከሰተው ችግር ነው። የመን ሰናአ እንደምታውቁት ሁቱ በተባሉት አማጽያን ቡድኖች ስር ነው ያለችው። ዓለም አቀፍ ህብረተሰብ የተወሰኑ ሀገሮች ሪኮግናይዝ የሚያደርጉት መንግስት ኤደን ነው ያለው።
ስለዚህ ሰና ውስጥ እኛም ጭምር ኤምባሲ ነበርን ኤምባሲያችንን አንስተን ኦማን ነው ሙስካት ነው ያለው እዛ ኤምባሲ ውስጥ እስከለተለ የሆነ ሎካል ስታፍ እና መናሪያ ብቻ ነው መኖሪያ ብቻ ነው ያለው እዛ ምንድነው ኢኒሻል ኒውስ ያገኘነው ያልተረጋገጠ ምናልባት የተለየ ኒውስ ይመጣል ብለን እንገምታለን እስር ቤት ውስጥ ያው የምን ታቃላችሁ በርካታ ሰዎች በባህር ይገባሉ ሰዎቹ ያስሯቸዋል በተለይ ወደ ሳውዲ ለመግባት ነው ወደዛ የሚከደው ያስሯቸዋል እስር ቤት ከተዋቸዋል ብዙዎች ለታሰሩበት እስር ቤት ነው ያለው እዛ እስር ቤት ውስጥ ራይት አመጽ ነገር እንደተነሳና እዚ ሁቶቹ አካባቢን የሚቆጣጠሩት ጭስ አስለቃሽ ጋዝ እንደለቀቁ ይሄ ሰዓት ማቀጣጣ እንደነበር እንደ ምክንያት የሚቀርበው ነው ይሄ ኢንሻአላ አንዱ ሪፖርት ነው አልተረጋገጠ በዚህ የተነሳ እሳት ተነሳ ኦሬዲ በርካታ ዜጎች ህይወታቸው አለፈ 43 የሚሆኑ እዚህ ውስጥ በርካታ ኢትዮጵያኖች ይኖራሉ የሚል ግምት ነው ያለው ኤምባሲያችን ኦማን ዴይዋን እዚህም በእኛ የምንከታተል ነበር ፐርሰናሊም በኢንስቲቱሽንም እዛ አይኦኤም ጋር ከዩኤንኤችሲአር ጋር ከሬድ ክሮስ ጋር ባክ እንደ ፎርስ እዚህም ካለው ጋር ወዲህ ወዲህ አንል ነበር ነገር ግን አማራጭ ሆኖ የተገኘው የዜጎቹን ማቆየትም ስለማይቻል እዛ አካባቢ የመቅበር አቅጣጫ ነው ኮሚኒቲውም ተባብሮ ማለት ነው ስለዚህ ባለፈው ከሶስት ቀን በፊት 43ቱም እዛው የተቀበሩበት ሁኔታ ነው ያለው የተቀሩትን ከዛ ለማስወጣት ጥረቶች ተጀምሯል አይም ከሬድ ክሮስ እና ከዩኤንኤችሲአር ጋር ዛሬ ከተሳካልን 6 ሰዓት 150 የሚሆኑት ዚቦሌ ደርሳሉ ከኤደን ነው የመጡት እነዚህ ወደ ኤደን እንደምን የሚገቡትን ማለት ነው ሚዲያ አካባቢ 150 የሚሆኑት ዛሬ ይገባሉ ዛሬ ቀን እኩለ ቀን ላይ ፕራፕስ ወደ ላንች አካባቢ አንድ እሱ ነው ሌላ የተቀሩትንም ብዙዎች ስላሉ የቀሩት በርካቶች የኛ ዜጎች ስላሉ እነሱን ለማውጣት አይወም ጋር አሁንም ከሰነአ አይሮፕላን ስለማርፍ አይሮፕላን የሚያርፉ ኤደን ብቻ ስለሆነ ከሰነአ ወደ ኤደን በተቻለ መጠን እንዲያጓጉዙልን በኩላችንን ጥረት ያደረግነ ነው በተከታታይ አንዱም ችግር በአይወምና በ ሁቶቹ ማከል ልዩነት አለ ጋፕ አለ መካሰስ አለ አይወም ይያለ ያለው ሁቶች ናቸው እንደዚህ ያረጉት ይላል ሁቶቹ ደግሞ አይወም ስለማነሳ ነው ስለሚል እዛ ካቢ ውዝግቦች ስላሉ ነው ሁኔታዎቹ ቻሌንጂንግ ሆኑት እንደዛ ሆኖ ግን ከሞላ ጎደል 43ቱ ተቀብሯል የተቀሩት የኛ 43ቱ በሙሉ ኢትዮጵያኖች ናቸው የሚል መረጃ የለንም ነገር ግን ማንነታቸውን አሁንም ኤምባሲው በቅርበት ባለው ቻናል ተነዘመ ቤተሰቦቻቸው እንደለይልን ስራ እየሰራ ያለበት ሁኔታ ነው ያለው የተቀሩት ግን ሆፕፉሊ ዛሬ ከመገቡት በተጨማሪ ወደ ኋላ የሚሉትን እናስገባለን የሚል ነው ይሄ አሳዛኝ ነው ይሄን በሚመለከት ውጭ ጉዳይ ሚኒስቴር የኮንዶለንስ ለቤተሰቦች የገለጸበት ሁኔታ ነው ነበረው በዚህ ባለፈው ሳምንት በተረፈ ከሳውዲ አረቢያ ጀዳ በዚሁ ሳምንት 888 የሚሆኑት ገብቷል ይሄ ኦሬዲ ያው እናንተ መዘገባችኋቸው ናቸው ይሄን ይመስላል ኳርቴትን በተመለከተ ኳርቴት ማለት እየሰማን ያለ ነው ኦፊሻሊ በእኛ ጋር ደረሰ አራቶቹ ይግቡ በዚህ በሶስትዮሽ ድርድር ውስጥ አውሮፓ ህብረት አሜሪካ 2 አፍሪካ ህብረት 3 አራተኛው ማን የተባበሩት መንግስታት ድርጅት 4 እነዚህ እንዲገቡ የሚል ሐሳብ ምን ሰማው ማለት ነው በሱዳኖችም በግብጾችም በሌሎችም አንዳንድ ወገኖች የሚነሳ ሐሳብ አለ ሁለት ነገሮችን ነው መረጃ መስጣችሁ ዝላ አንደኛ ኦፊሻሊ ኢትዮጵያ በዚህ በኩል የደረሰ ነገር የለም አንድ ሁለተኛ በነገራችን ላይ ፎር ኢንፎርሜሽን ታቁታላችሁ እናንተ እንደው ለማስተዋወስ ካልሆነ በስተቀር በሶስትዮሽ ድርድር ውስጥ ታዛቢዎች እነማን ናቸው? አውሮፓ ህብረት ታዛቢ ነው።
አሜሪካ ታዛቢ ነው። አፍሪካ ህብረት ያው ዞሮ አስተባባሪ ነው። ነበሩ የዛሬ 2-3 ወር አካባቢ ታስታውሱ እንደሆነ ምን ነበር አንዱን የሶስትዮሽ ድርድር እንዲበተን ያደረገው? ሱዳኖች የታዛቢዎች ሚና ከፍ ይበል የሚል ሐሳብ አቀረቡ። ያን ሐሳብ ማንም አልተቀበለው? ግብጾች ናቸው አልተቀበሉት። ያኔ ማለት ነው የዛሬን አርገውና ግብጾችም ቢያሉ ተበተነ። ያው ሌላው ሳይድ እኮ አሁን ሱዳኖች 7-8 ጊዜ ወጥቷል። ይገባሉ ይወጣሉ። እስከም በመግባትና በመውጣት የማንታወቀው እኛ ነን። አንድም ቀን ኢትዮጵያ ምናልባት ከአሜሪካ ከመቅረታችን ውጪ የዛሬ አንድ አመት በላይ ሆኖታል ከውይይቱ መድረክ ቀረንበት የለም። ዛሬ ደግሞ ወደ ኋላ ሲመጣ የቸርማንሺፕ የአፍሪካ እንትን ተቀየረ፣ ኮንጎዎች መጡ፣ ኳርቴት የሚል ሐሳብ ይሄን ምን ሰማው መጣ ማለት ነው። ታዛቢ ማን ይሁን በሚለው ጉዳይ ላይ የሶስትዮሽ ድርድር ራሱን የቻለ ድርድር ነው ባይ ዴፊኒሽን። አስተባባሪው የሚያመቻች እንጂ የሚያጎርስ የሚያነሳ የሚወስድ አይደለም፣ የሚያቀብል አይደለም። አፍሪካ ህብረትንም ጭምር ሮሉም ቢሆን ማስተባበር እንጂ ዲክቴት ማድረግ አይደለም። ውይይቱ የሚቋጨው መፍትሄ የሚመጣው በሶስትዮሽ ብቻ ነው የሚል ነው። ዲኦፒ የሚባለው 2015 ካርቱም ለሶስቱ መሪዎች እንግዲህ ሁለቱ መሪዎች በሺርና እኛ ጠቅላይ ሚኒስትር ናቸው የሌሉት ሶስቱ ነበሩ። ግብጹ ሰው ያሉ ክብራቱ ኃይለ ማርያምና በሺር ሆነው ዲኦፒ የሚባል እንደ ሀገር የተፈራረሙት ላይ የሶስትዮሽ ድርድር አንቀጽ 10 ላይ ወስዳችሁ ጉግል አድርጋችሁ ታነቡት ትችላላችሁ። ሶስቱ ሀገሮች በድርድሩ ላይ ካልተስማሙ የድርድሩን ሂደት የሚከልሱት ለመሪዎች ያቀርባሉ ይላል። ለመሪዎች ያቀርቦ መሪዎቹ በሚወስኑት መሰረት የድርድሩን ስልት ሊቀይሩ ይችላሉ። አንቀሳስር እንጂ አንዱ ተነስቶ በመሃል አንደኛው ሂደት ሳይቋጭ እንዲህ አይነት ሐሳብ ማቅረብ አይችልም የሚል ነው። እኛ አሁን ኳርቴት ውስጥ ይቀርቡ ከተባሉት ሀገሮች ጋር ሁሉም ጋር ወዳጆች ነን፣ ችግር የለብንም። እነሱ ስለሚገቡ ስለሚወጡ የሚፈጠር የሚፍታምር የለም። ነገር ግን በመርህ ደረጃ የተስማማንበት ሜቶዶሎጂ አለ። ስለዚህ በዛ ለምን አንሄድም የሚል ነው አንድ። ሁለተኛ ለአፍሪካ ህብረት ትልቅ አክብሮት አለን። አፍሪካ ህብረት የጀመረው መርህ አለ። አፍሪካ ህብረት የአፍሪካን ችግር በአፍሪካውያን የመፍታት በሚል መንፈስ እየተመራ ያለ። ከዚህ ቀደም ደግሞ ደቡብ አፍሪካኖች እስካሁን የገፉትና ያመጡትን ነገር አሁን ኮንጎ ተቀብሏል፣ ለምንድን ነው በዚህ የማንቀጥለውና ውጤት የማናገኘው የሚል ቅን የሆነ አስተያየት ነው። በተረፈ ግን ይህንን ዲኦፒ የተባለውን ኳርቴት የተባለውን አራትዮሽ ዋቴቨር ስመጣ ነው የምናየው። አን አልመጣም፣ እኛ ጋር አልደረሰም። እኛ ድርድሩ መድረክ ከመስፋቱ ከመጥበቡ ካለን ችግር አይደለም፣ አፍሪካ ይችለዋል ከሚል የጽኑ እምነት እየተነሳ ነው የሚለውን ነው እዚህ ጋር ማለት የሚችለው። የአይርላንድ አምባሳደር ለምን ተጠሩ? ያው አምባሳደሮች የተለመደ ነው፣ ይጠራሉ ለኮንሳልቴሽን ለምክክር። አንዳንድ ጊዜ ደግሞ የአምባሳደሮች ጥሪ ምልክቶችንም ይሰጣል። አይርላንድ ምን ሰራች ምንድን ነው በተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት ያደረገችው የሚለው ነገር እኛ ከአይርላንድ ህዝብ ጋር ከአይርላንድ መንግስት ጋር ረጅም ጊዜ ጥሩ ግንኙነት ነበረን። አይርላንድ ታስታውሱ እንደሆነ በረሃቡ ጊዜ ጭምር በምነገልዶፍ አማካኝነት እና በመሳሰሉት ወርልድ ወልድ እያሉ ለኢትዮጵያ ትልቅ ስራ የሰሩ ሰዎች ያፈራች ሀገር ናት። በኢትዮጵያም የልማት ተራድኦ ውስጥ በተለያዩ ሀገራችን ክፍሎች ጥሩ ነገር ሲሰራ የነበረች ሀገር ናት። ዛሬ ግን በኢትዮጵያ ጉዳይ ላይ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት መድረክ ላይ እየሰሩት ያለው ነገር ነባራዊ ሁኔታን የሚመጥን አይደለም ነው። ይህንን ለአይርላንድ መንግስት ባለን ዲፕሎማቲክ ቻናል ጊዜ እንገልጻለን፣ ገልጸናል። አሁንም ቢሆን ከአምባሳደሩ ጋር ስለዚህ ጉዳይ ለመመካከር ነው የተጠሩት ማለት ነው።
ኤምባሲ ከመዘጋት ይለያል። ኤምባሲ አልዘጋንም። ምን በዛ ደረጃ ባይወሰድ ምክክር ነው። ስቲናና ምንድነው ይሄ ጉዳይ ተብሎ አምባሳደሩ ይመጣል፣ ምክክር እናደርጋለን እዚህ ማለት ነው። ለዚህ ነው ነገር ግን በጸጥታ ጥበቃ ምክር ቤት ጋር እየሰሩት ያለው ነገር አስከፍቶናል። የኢትዮጵያ ሱዳን ጉዳይ ለምን ዝም ተባለ የሚለው ወል ኦፊሻሊ ባናጫጫውም ግን በተገቢ በሆነ መንገድ በዲፕሎማቲክ ቻናል ለነሱ ወዳጆችም ለጋራ ወዳጆቻችን ለኛ ለግል ወዳጆችም ጥሩ ነገር አይደለም እየሰሩት ያሉት፣ ይሄን ነገር ቢተውት ጥሩ ነው አዋጣቸውም፣ እኛ የሱዳን ህዝብ ወዳጅነት እንፈልጋለን፣ ለሱዳን ህዝብ ጋር አሁንም ዘላቂ የሆነ ወዳጅነት መገንባት እንፈልጋለን የሚለውን ነገር በየጊዜው አድቫንስ ያደርግና ያለንበት ሁኔታ ነው ያለው። ዲፕሎማሲ ማይክሮፎን ዲፕሎማሲ አለ፣ ኦፍ ዘ ማይክሮፎንም አለ። ስለዚህ ከማይክሮፎን ውጪ ከመሆኑ በመሆኑ ምናልባት ካልሆነ በስተቀር ዝም ብሎን ተመችቶን መሬታችን መያዙ ቅር ሳሰኘን ነው ብሎ አይቻልም። እነንም በዚህ ደረጃ ብናየው የመራቡ ዓለም ጋር ያለው ነገር በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ያየነውና ቅድም በተቀስኳቸው ወዳጆቻችን የከሸፈው አለ። በአጀንዳ መልክ ኢትዮጵያን ጉዳይ ሲዘው ሊቀርቡ ሲሉ በወዳጆች ምክንያት የከሸፈበት፣ የተቀሩትም ያን ተባባሪ የነበሩት ልቦናቸው እንደሚገዙና ይሄን ጉዳይ እንደሚረዱ ተስፋ እናደርጋለን። ለዚህም አሁን ምልክቶችም አሉ። በዚህ ጉዳይ ላይ አውሮፓ ጋር ያለው አቋም እየለዘበ ሄደበትና ምናልባትም በቅርብ ጊዜ ወደ ትክክለኛ አቋም መለሳል ብለን ተስፋ እናደርጋለን። ከአንዳንዶቹ መግለጫ በዋናነት ግን ምክንያቶች አሉ። ለምንድን ነው የአውሮፓ ህብረትም ሆነ አሜሪካኖች ዘንድ ይቀርብ የነበሩ ጉዳዮች ምን ነበሩ ቅሬታቸው? ሶስት ነገሮች ነው። አንደኛ የህግ ማስከበር ስራ ሲሰራ በነበረበት የሰሜኑ ሀገራችን ክፍል አካባቢ የህግ ማስከበሩ ስራ ከተፈጸመ በኋላ ካለቀ በኋላ ወደዛ መግባት አልተፈቀደልንም ነው። ዘግታችሁብናል፣ ህዝቡ ተቸግሯል፣ ተርቧል፣ ተፈናቀላል፣ ሱዳን ገባለ፣ ገብተን እንዳራዳ ተደርጋቸዋል ነው ተደርገናል ነው ያሉት። እሺ ግቡ ሂዱ ካሁን ሰዓት ጀምሮ ተብሎ ረድ ተከፍቷል። አንድ ምክንያት ቁጥር አንድ የለም ማለት ነው። ቁጥር ሁለት ሰብአዊ መብት ጥሰት አለ፣ የሴቶች መደፈር አለ፣ ግድያ አለ፣ ዘረፋ አለ፣ ቃጠሎ አለ ነው ያሉት። እሺ ይሄንን ነፃ በሆነ አካል ጭምር ማጣራት ይቻላል፣ ከኛ ጋር ተባብራችሁ እናጣራ የሚል ኦፈር ተሰጥቷቸዋል። ሁለት ሶስተኛ የሰብአዊ መብት ድጋፍ ጠንክሮ ይቀጥል ነው ያሉት። እሺ የተጎዳው እኛ ህዝብ ነው፣ የትግራይ ህዝብ ይበልጥ እኛ ህዝብ ነው፣ እኛ ነን የምንቆረቆርለት። ስለዚህ ይህንን ህዝብ ለመርዳት ይኸው 70% መንግስት አውጥቶ እየሰጠ ነው ያለው፣ እንደውም ተጨማሪ አምጦ ተብሎ ቻሌንጅ የሆኑበት ሁኔታ ነው ያለው። ይሄ ሁኔታ በሌለበት ማለት ነው ሲያቀርቡት የነበረ ኮንዲሽን በተነሳበት ከዚህ በኋላ ውሳኔ፣ አድማ፣ ተጽዕኖ ማዕቀብ የሚለው ባዶ መዝሙር ነው። ይህን እየተረዱት ሄዷል። ነገር ግን እዛ ኢንትረስት የሌላቸው የሉም ማለት አይደለም። ፔሮል ላይ ያሉ ተከፋዮች አሉ፣ ሚዲያ ተቋማትም ታዋቂ ግለሰቦችም በሰብአዊ መብት የሚንቀሳቀሱም ፔሮል ላይ ያሉ የቆየ ፔሮል ላይ ያሉ እነዚህ ፔሮል ላይ ያሉት ከዚህ ከፔሮሉ ጥቅም ጋር ከአክቲቪስቶቹ ከሎቢስቶቹ ከምናምን ጋር ይህን ነገር ይቀጥሉታል እስከ መጨረሻው። ሁለተኛው ይሄ ነገር ፕሮትራክትድ ሆኖ ጦርነቱ ቢቀጥልና አካባቢው ቀውጢ ቢሆን ወደ አመድ ቢቀየር የጦርነቱ ወደ ሱዳን ወደ ሶማሊያ ወደ ምናምን እንትን ቢል በጣም የሚያተርፍ ብዙ ኃይል አለ። በሰብአዊ መብት ምክንያት፣ በድጋፍ ምክንያት፣ በሪሊፍ ምክንያት ወደዚህ የሚዘምት ያ በጣም ተስፋ ቆርጧል። በአጭር ጊዜ ውስጥ ይሄ ነገር በማለቁ በጣም ነው የደነገጡት፣ ከገመቱትም በላይ ነው። ቢሊፍ ሲስተሙም አለ በፊት ያን ኃይል በጣም ያመልኩታል። ኃይሉም አልሸነፍም ዋናው ማንም አይችለኝም የሚል
ራሱን ምናልባት ከመላእክት ንሽ ያስጠጋ ኃይል ስለነበረ ያምነውታል ተቀበለውታል ስለዚህ ውሸት ነው አለ አሁንም ነው የሚሉት እና ከዛ አንፃር ምክንያቶቹ ስለሌሉ ስለዚህ አውሮፓና አሜሪካ ፕሬሸር የሚበለው አንዲው እንትን ነው የሚሆነው ከዚህ በኋላ የለም ሊኖር ማሽንም የቀለለ ይሄዳል የሚል እንትን ነው ያለን ይሄ ደግሞ ጠቀሜታው ለኛ ብቻ ሳይሆን ለነሱም ነው ነው አክሰሲቢሊቲ ሂውማን ራይት ጉዳይ የሪሊፍ ኦፕሬሽንስ ካለ ድረስ ምን ቀረ ነው የኢንቨስትመንት ኮንፊደንስ በተመለከተ ኦብቪየስሊ ጥያቄው ባይ ዘ ወይ የአካባቢው የሰላም የህግ በላይነት ማስጠበቂያ ኦፕሬሽን የተካሄደበት ነው ብዙ ሰዎች የተፈናቀሉበት ነው አሁን ደግሞ ያን ለማቋቋም ስራ የሚሰራበት አካባቢ ነው የተወሰነ የኮንፊደንስ መሸርሸር ይኖራል ኦብቪየስሊ ስለዚህ በነበረውና ዩዥዋል በሆነ ኮንዲሽን ኢንቨስተር እንትን ማለት አይችልም ነገር ግን ቀስ ይያለ ሁኔታውን ሲረዳው ወደ ነበረበት የሚመለስበት እንትን አለ አንዳንዶቹም እዛ አካባቢ ስራ የነበራቸው ወደ ስራ እንመለስ የሚል ጥያቄ ያቀረቡ ያለበት ሁኔታ ነው ያለው እርዳታ ይሄ ወደ አፋርና ወደ ኤርትራ ይወሰዳል የሚለው ያውል ማአት እንደዛ አይነት ኒውስ ስላሉ ይሄንን ቬሪፋይ ለማድረግ በጣም አስቸጋሪ ነው እዚ መቼ ተረፈና ነው ዝራሱ ይጥራታል እኮ በቂ እኮ አይደለም ወደ ኤርትራ የሚወሰደው አፋር ቢወሰድ አፋር ኢትዮጵያ ግዛት ነው ምንም ችግር የለም እርዳታ ወደ አፋር ቢወሰድ ምን ችግር አለ ችግር ካለ ወደ አማራ ክልል ኦሮሚያ ክልል ችግር ካለ ቢወሰድ ምን ችግር አለ ይሄም ለክስ ነው እንትን አይደለም ጀኑን እንትን እንደለ ኢንቴንሽን አይደለም ከጀርባ ያለው እንጂ ይሄ ዘም እርዳታ እጥረት አለ ይያን እኮ ነው ያለ ነው ቡስት አፕ አርጉ ጨምሩ በዚህ ሰዓት እርዳታ ወደ ሌላ ይሄዳል የሚለው ነገር ያው ክልሎች ኃይለኛ ጦርነት እየተካሄደ ነው ምን ከሚልና ይሄ አንዳንድ ዲፕሎማቶች በቀደም መቀሌ ስንወስዳቸው በአውሮፕላን ነበርና ከጀርባ የተቀመጡ ነበሩ እንደቀልድ ቦምብ ምናምን አውሮፕላኑ ጉቡ ምናምን ሲል አቶ አንዱ ነው ይቀልዳል ቦምብ ኤክስፕሎዥን ያለ መስለው ነበር ይላል አለ ዝም ብሎ ስሜቶችን የሚፈጠር ነገርና ይሄ መሰለኝ የኮሮና በተያዘ ፍላይቶች መቋረጥ ምናምን የተለመደ ነው የፖለቲካሊ አይ ዶንት ሃቭ ኖ ኢንፎርሜሽን የለኝም ግን የዛሬ ጧት ተጠቅሎ ነው ተጠቅሶ ነው የኢትዮጵያ አየር መንገድ እንደውም ተዳፍሮ ሄዳል አለ ኮሮና ሌሎች አውሮፕላኖች ከቋረጡ በኋላ ኮኛ አየር መንገድ የኮሮና መድኃኒት ሁሉ ያድል ነበር ብዙ ሰውም ክሪቲሳይዝ ያደርግ ነበር ሎክዳውን ባደረጉባቸው አካባቢዎች ሊሆን ይችላል በተሃብ ነው ዝርዝር መረጃም የለኝም ኢትዮጵያ የሰብአዊ መብት የሚያወጣው ሪፖርት ይቀበላለች ኦብቪየስሊ ለዚህ ነው ኦኬ ተባለው ማትቀበልበት ምክንያት የለም እርዳታ ከችግሩ ይመጣጠናል ወይ ነው አይመጣጠንም ነው ኢትዮጵያና ትውልድ ኢትዮጵያን ወጪ የሚያደርጉትን እንግስቃሴ ኤምባሲዎቻችን ሊደርሺፕ አይሰጡትም የሚለው ሁለት ነገር አለው ኢንዲፔንደንት እንግስቃሴዎች ናቸው እነዚህ እንግስቃሴዎች ራሳቸውን የቻሉ ኮሚኒቲው በኢትዮጵያነት ወጥቶ የሚያደርገው ነው ከመንግስት ከፓርቲ ጋር አሶሲየት የሚደረጉ ሊሆኑ አይገባም ኢንዲፔንደንት መሆናቸው እንደውም ተመራጭ ነው እንደዛ ማለት ሆኖ ግን ኢትዮጵያ ኤምባሲዎች ድጋፍ መስጠት አለባቸው መረጃ መስጠት አለባቸው አስፈላጊ ሲሆን ማስተባበር ጥሩ ነው ነገር ግን ኦን ማድረግ የለባቸው የሚል አቋም አለንኛ ነገር ግን አገራዊ ጉዳይ ነው በአገራዊ ጉዳይ ላይ ኢትዮጵያዊ ገንፍሎ የተነሳበት ሁኔታ ነው ያለው የደሞ ተጽዕኖ ፈጣሪ የሆነ ፌኖሜነን ነው ይፈጥራል ደሞ ሆፕፉሊ አንዳንድ ምልክቶችም አሉ አምባሳደሮቹ ወሰዳቸዋቸው ስላዩት ነገር እየገለጹት ነው አክቹአሊ ግዜ ጠቦን ነው እንጂ እዛ ሚዲያ ተሰኑ ከኔ ጋር ሄዱ ነበሩ እዚህ ውስጥ ይኖሩ አይኖሩ አላቅም ነገር ግን ግዜ አልነበራቸው በዛም ኢንተርቪው ቢን ለመጠየቅ ምናምን አስበን ነበር ኢምፕሬሽናቸውን ግን ሆፕፉሊ ይገልጻሉ ግን መጀመሪያ ኢምፕሬሽናቸውን ለኛ አይደለም ይገልጹት ለመንግስቶቻቸው ነው እሱ እንደሞ ሁለት መልክ ነው የሚኖረው መገመት ይቻላል እኔ ያንዱንም ሪፖርት አላየሁም ኢምፕሬሽናቸው ፖዚቲቭ ነው ክፍት በማረጋቸው እኛም በመምጣታቸው በጣም ጥሩ ነው የፈለግነው ይሄ ነው ሲንግ ኢዝ ቢሊቪንግ ነው ያሉት ጥሩ ነው ነገር ግን ስላዩት ነገር ስላወሩት ነገር
ስላገኙ ሰው ከዛ ከነበሩ አካባቢ ሰዎችም ጋር በጣም ያወሩ ነበርና እንዴት ነው ሪፖርት የሚያደርጉት? ሪፖርቱ በሁለት መልኩ ነው። አንዱ አን ኦፊሻል ሪፖርት ይኖራል ለመንግስቶቻቸው፣ ሌላ ደግሞ ኦፊሻሊ ለፓብሊኩን በሚዲያ አክሰስ ያገኙ ሊያወሩት ይችላሉ። ሆፕፉሊ እኛም ጋር ኢምፕሬሽን አንዳንዴ ገልጻሉ እዚህ ዲፓርትመንቶች ጋር እየመጡ ጊዜው አንድ ሁለት ሶስት ቀን በፊት ከመሆኑ ጋር በዚህ ሳምንት መሃል ላይ ነው ሰኞ ነው እና አይ ቲንክ ማክሰኞ። ስለዚህ ስሜታቸውን በቀላሉ ማግኘት እንችላለን፣ ግን ተመልሶ የመሄድ ፍላጎታቸው በጣም ነው ጨመረው። አንዳንዱ መቀሌን ኮምፕሊትሊ ዲቫስቴትድ እንደሆነ ኤክስፔክት አድርጎ ነው የሄደው። ገርማቸዋል። መቀሌ ያም ፎርቹኔትሊ አልተነካም፣ ምንም ነገር የለውም። ስትራይክ አድርጉ፣ አትውጡ፣ ከመንገድም ላይ አትሂዱ፣ አትታዩ፣ ኡ በሉ የሚልም አንዳንድ አክቲቪስቶች የረጩት እንትን ነበር አስቀድሞ። እንደዛም ብዙ አላየንም። ኢንፋክት ከቆየንበት ጊዜ አንጻር እኔያ ወደፊትም ብዙ ይሄዳሉ፣ ስሜታቸውን በየጊዜው ገልጻሉ ነው። የአሜሪካ አምባሳደር ሄደዋል ወይ? በአርባ ሀገሮች አምባሳደሮች ናቸው ነበሩ። እንደውም ከኋላ ጀርባ ላይ ነው የተቀመጡት ሴትዮ፣ አብረን እያወራን የመጣ ነው። በጣም ፍሬንድሊ ናቸው። ኢትዮጵያን በጣም ያውቃሉ። በ19 ዓመት የመጥቼ ነበር ልጁኜ ብሎ እንጦጦንም ያስታውሳሉ። ጥሩ ኢምፕሬሽን አላቸው ስለ ኢትዮጵያ በአጠቃላይ ታሪኩን አገሩን ያከብራሉ። በተቻለ መጠን የሁለቱን ሀገሮች ግንኙነት ማጠናከር አለብኝ፣ ስህተቶች ከተሰሩ ስህተቶች ማረም አለብኝ የሚል ኮሚትመንት ያላቸው ሰው ናቸው። በግለሰብ ደረጃ እያወራንም ስለነበር ይህን ነው። ሌላ አጋጣሚ ያገኛቸዋለሁ እና ሄዷል አሜሪካ አምባሳደርም ለማለት ነው። ያው ሌሎቹ ትላልቅ ሀገሮች የሚባሉት የቀሩ የሉም። ኮሮና ይዞኛል ብሎ አንድ ሰው ብቻ ነው የቀረው። ኮሮና እንትን ላይ ሎክዳውን ነኝ ብሎ ከትላልቅ ሀገሮች አምባሳደሮች። ወደብ ግንባታ በሚመለከት ይህ የመጨረሻ ጠየቅሽው፣ የወደብ የማፍራት ስራ በበርበራ ብቻም ሳይሆን ሌሎች የጎረቤት ሀገሮችን ወደብ መጠቀም አለብን የሚል አቅጣጫ አለ። ምክንያቱም ኢኮኖሚያችን ባደገ ቁጥር አንድ ወደብ ብቻ አይበቃንም ነው። ዋይኖት አሰብንም የሞምባሳንም የሶማሊያ ፖርቶችንም የማንጠቀመው የሚል አቅጣጫ አለ። ነገር ግን ያው እንደ አቅም ነው፣ እንደ ጊዜ፣ እንደ ሁኔታ፣ እንደ ምቾት እንዳለ ውጣ ውረድ ነው አቴንሽን የሚሰጠው እና ከዚህ አንጻር በበርበራ ወደብ ላይ ያለውን ፕሮግረስ ዝርዝሩ እንትን የለኝም፣ ግን ዝርዝር ሲኖረን ሆፕፉሊ ዊል ሲ ዋት ኢዝ ሃፐኒንግ። ግን ጉድ ዊሉ አለ። ምክንያቱም ጂኦግራፊካሊ ምስራቅ አካባቢ ያለውን እኛን ኢምፖርት ኤክስፖርት በዚህ ብንጠቀም፣ ደቡብ ደግሞ ወደ ሶማሌ ወደቦችን መጠቀም ብንችል፣ መሀል ሀገርም የተወሰነው ሰሜን ደግሞ ወደ እብን የአስመራ ወደቦችንም ብንጠቀም ማለት ነው እና ምስራቅ ደግሞ ጅቡቲ ወደብን እንደዚሁ አዙል ብንሄድበት ጥሩ ነው። ያ ዞሮ ዞሮ የኢኮኖሚ እድገታችን ያስገድዳል። ወደብን ዳይቨርሲፋይ ማድረግ የግድ ይላል። አይ ቲንክ በዚህም ደረጃ እየተሰራ ያለ ስራ አለ። ዝርዝሩ ስለሌለኝ ነው። ግብፅና ሱዳን የሚሉትን ነገር በየጊዜው ስለምንደጋግም አንዳንዴ ምን እንዳሉና ምን እንዳላሉ እንትን ነው ያስቸግረኛል ማስታወስ። ብዙ ነገር ስለሚሉ ይላሉ ብዙ ነገር፣ ምንም ያው እኛም እንላለን እነሱም ይላሉ። አሁን ምንድን ነው የምንለው? አሁን ሶስትዮሹን ቶሎ እንጀምር። እንደውም አሁን መጨረሻ ዛሬ አየሁት በሱዳን በኩል የተደረገው ጥሪ ኢትዮጵያ ቶሎ ወደ ሶስትዮሽ ብትመጣ ምናምን። እንዴ እኛ ሁልጊዜም እኮ ዝግጁ ነን፣ ዛሬ ከሰዓት መጀመር ዝግጁ ነን እያልን ነው ያለ ነው። እና አይ ቲንክ ኢትዮጵያ ሁልጊዜ ዝግጁ ናት። አሁን ከመሙላቱ በፊት አይደለም ከወርም በፊት ብንስማማ ምን ችግር አለ? ግን ግድቡ ያው ግንባታው እንደዚሁ በነበረው መልክ ይቀጥላል ነው። ሙሊቱም እኮ ውሃ ስላለ ነው በዛን ሰዓት። እና ባይገርማችሁ ምስጢር ይመስላል አሁን ይገርመኛል። አሁን ሱዳን በጎርፍ የተጠቃ ሰሞን የዛሬ ምናምን ወር ስድስት ወር ይሆን ሰባት ወር አይደል ነው ሄደን ነበረ ደርሶ መልስ በወቅቱ ከነበሩት የውጭ ጉዳይ ሚኒስትራችን ጋር እኔም ነበርኩና መድኃኒት አቅርቦትና እንትን ይዘን ነው ሄድ ነው ምግብ እውነቴን ነው ስወር ቱ ጎድ በቀን ፎረን ሚኒስትሩ አክቲንግ ፎረን ሚኒስትር ያን የነበሩ ሴት ናቸው ሌላ ሰው ናቸው ተቀበሉን። ታቃቸው ይሆናል ዑመር ነበሩ ተቀበሉ። ከዛ በኋላ ይህን ነው
ያሁኑ ጠቅላይ ሚኒስትሩ ጋር ነው ያለው። እናል ዋሽ ማልከስም ክስ አይደለም ባትጽፉ ደስ ይለኛል። እንዴ ግድቡን ቶሎ ብትሞሉት እኮ ይሄ ሁሉ ጎርፍ አትለቀልቀንም ነው ያሉት። እንደውም ይሄንን ልሳቸው ሰውዬ ሌላው ሰው እንዳይጎዳቸው በሚል ሚዲያም ላይ እናገርም ነው ያለው። ከዛ ትንሽ ቆይተን ጀነራል ጋር ሄድን። ልሳቸው ደግሞ ያው ሌላ ነገር ነው ያወሩን። ብዙ ጊዜ ስለ ድንበር ምናምን ነው ያወሩት። ማያቴንም አግኝተናቸው ነበርና አሁን ይገርማል። አሁን የሚወራው ሌላ ያኔ ሌላ ነው። እና እኛ አሁን ምንድነው የሱዳን ህዝብ እኛ ህዝብ ነው፣ ወዳጃችን ነው፣ አብረን ነው የችግሩንም ጊዜ ያሳለፍ ነው። እነተም እንደ ሱዳን ደሞ ህዝብ ወዳጅ እንደሌለ እዛ የተሰደዱ ኢትዮጵያውያን በጣም ነግሯቸው፣ ሱዳን ህዝብ እኮ ካንተ ጋር አንድ ሳይጎርስ ለሰው የሚሰጥ ህዝብ ነው። ይሄን ህዝብ በዚህ ደረጃ ማውረድ አስፈልግም ነው የምንለው ለአመራሩ። ሆፕፉሊ ይሄንን ባጭር ጊዜ ውስጥ ይቀየራል ብለን ተስፋ እናደርጋለን። ግድቡ ለነሱም ተቃሚ ነው ለግብጾችም ተቃሚ ነው የሚል አቋም አሁንም አለን። ደሞ ፕሩቭድ ነው።